ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የትህትና ቲቪ ቤተሰቦች ሰላም ናችሁ? ዛሬ ደግሞ በጣም አሪፍ ነገር ወይም ደግሞ አሪፍ ውድ ይዤላችሁ መጥቻለሁ። ይኸው የሚታያችሁ ከዚህ ጋር የሽበት ማጥፊያ ነው ማለት ነው። ሽበትን እንዴት አድርገን በአንድ ጊዜ ተቀብተን ብቻ ውልቅ ማድረግ እንችላለን። አንድ ጊዜ ከተቀባን በኋላ ደግሞ በአንድ ጊዜ ብቻ ይበቃል ማለት ሳይሆን በአንድ ጊዜ ያጠፋልናል። ነገር ግን በየ15 ቀኑ ካለዛ ደግሞ በየወሩ ልንጠቀመው ይገባል። በጣም አሪፍ ነው። ምንም አይነት ሳይድ ኢፌክት የለውም ለጸጉራችን። እንደውም ለጸጉራችን እንዲለሳለስ፣ ለጸጉራችን ወዛማ እንዲሆን፣ እንዲሁም ደግሞ ለጸጉራችን መርዘም ሁላ ያግዘናል። ለምን ካላችሁ ከዚህ ይሄንን ውህድ ስሰራ ለዚህ ውህድ የሰራኋቸው አንዳንድ ነገሮች እጅግ በጣም ለጸጉራችን አስፈላጊ ወይም ደግሞ ለጸጉራችን መርዘም ለተለያዩ ነገሮች እንሰራቸዋለን ማለት ነው። እና እነሱን የምንጠቀማቸው ናቸው ከዚህ ውህድ ውስጥ ያሉትኝ። ስለዚህ ይሄንን ውህድ እንዴት አድርገን መስራት እንችላለን? በጣም አሪፍ ነው። ስለዚህ ይሄንን እንዴት አድርገን እንስራ፣ እንዴት አድርገን ሽበታችን በቀላል መንገድ እናጥፋ፣ ያው በጠየቃችሁ መሰረት አሪፍ ይዤላችሁ መጥቻለሁ። አንደኛው ይሄ ነው። በሚቀጥለው ደግሞ ሌላ ይዤ እመጣለሁ። ይሄንን እንዴት አድርገን እንደምን ሰላም የተወደዳችሁ የዩቱብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣው ሽበትን እንዲህ በአንድ ጊዜ እልም የሚያደርግ በጣም አሪፍ ውህድ ነው ማለት ነው። ከዛ በፊት እንግዲህ እንኳን ደህና መጣችሁ ለዩቱብ ቻናሌ ቤተሰብ የሆናችሁ በሙሉ እንኳን ደህና ቆያችሁኝ። እንዲሁም ደግሞ አዲስ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ ትህትና እባላለሁ፣ ራሴን ላስተዋውቃችሁ። እንኳን ደህና መጣችሁ። ያው ቤተሰብ ለመሆን ቀጥታ ከእናንተ የሚያስፈልገው ሰብስክራይብ ማድረግ ብቻ ነው። ከዛ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ነው። ያው ስለ ሽበት፣ ስለ ጸጉራችን መርዘም፣ መለስለስ፣ ስለ ፎረፎር እንዲሁም ደግሞ ስለ ፊታችን እንዲሁም ስለ አንዳንድ ለየት ያሉ ቪዲዮዎች እሰራለሁ ማለት ነው። ስለዚህ እነሱ ቪዲዮዬ በምሰራ ሰዓት እንዲደርሳችሁ ያው ሰብስክራይብ ታደርጋላችሁ ማለት ነው። የደወል ምልክቱን ያልተጫናችሁ የደወል ምልክቱ ተጫኑ። እንግዲህ ዛሬ ሽበታችን እልም የሚያደርግልን በጣም አሪፍ ነው። ይሄው እኔ ሰርቼ አዘጋጅቻለሁ። አሁን መጨረሻው ላይ ይሄ አሁን ግን አሰራሩን ከመጀመሪያው ጀምሬ አሳያችኋለሁ። ይሄ ተሰርቶ የተጨረሰ ነው ማለት ነው። ስለዚህ ይሄንን እንዴት አድርጌ ነው በቀላል መንገድ የማዘጋጀው? በጣም ቀላል ነው። ቪዲዮ እመኑኝ፣ ዛሬ አይረዝምባችሁም። እንደ ሁልጊዜው ከአስር ደቂቃ በላይ በፍጹም አይሄድም። ስለዚህ አሁን እንዳይረዝም ወደ ቀጥታ እንሂድና ይሄንን ለማዘጋጀት ይሄንን ውህድ የሽበት ማጥፊያ ለማዘጋጀት ካዘጋጀን በኋላ ቢያንስ በወር አንዴ ካለዛ ደግሞ በሁለት ወር በቃ በየወሩ አንዳንድ ጊዜ ካለዛ በ15 ቀን አንዴ እንጠቀመዋለን። በጣም አሪፍ ነው። አንድ ጊዜ ብቻ ተቀብተን እልም የሚልበት ጉዳይ አለ፣ ግን በደንብ እንዲጠፋልን በአንድ ጊዜ በመቀባት ብቻ ሳይሆን ደጋግመን መሞከር ይኖርብናል። ስለዚህ ያው እሺ፣ አሁን እንግዲህ የሚያስፈልገን የወይራ ዘይት፣ የኮኮናት ዘይት፣ ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ያስፈልገናል። ከዛ ደግሞ አብሽ ያስፈልገናል ማለት ነው። ስለዚህ በእነዚህ ብቻ በጣም ቀላል ነገር ነው የምንሰራው። ከዛ ደግሞ ከዚህ ጋር እንደምታዩትኝ ሄና ያስፈልገናል ማለት ነው። ይሄ ሄና ነው። ሄና ያስፈልገናል። የሚያስፈልጉ እነዚህ ብቻ ናቸው። አሁን ምን ያክል እንደሚያስፈልገን አብሬ አሳያቸዋለሁ። አንድ ከዚህ ጋር አንድ ሙሉ ፍንጃሉ ይሄ ትልቅ ስለሆነ እኔ ቀረስ አድርገዋለሁ፣ ግን ፍንጃል ከዚህ ተለቅ ያለ ካላችሁ ወይም ደግሞ ትንሽ ከሆነ ስለዚህ የኔ ትንሽ ነው። እንግዲህ አልሞላሁትም እኔ። እናንተ ያው ፀጉራችሁ ብዙ ከሆነ ወይም ደግሞ ሽበት ያለበት ቦታ ብዙ ከሆነ ያው ብዙ ትጠቀማላችሁ ማለት ነው። ይሄ ይበቃል። ይሄ የኮኮናት ዘይት ነው። ይታያቸዋል ኮኮናቱ በመጀመሪያ ጊዜ ይሄው ይሄ ማለት ነው የኮኮናት ዘይት። ማንኛውም ብቻ የኮኮናት ዘይት ከሆነ ይሄን ትጠቀማላችሁ። ከዚህ ጋር ደግሞ የወይራ ዘይት ወይም ደግሞ ኦሊቭ ኦይሊ፣ እሱም ደግሞ አንድ ፍንጃል ትጠቀማላችሁ። እኔ ልክ እንደ ኮኮናቱ አልሞላውም። ይሄው ይሄም ደግሞ የወይራ ዘይቱን እጨምራለሁ። ከዛ የወይራ ዘይቱን እጨምርና አሁን የወይራ ዘይቱንና ይሄን ይቅርታ አድርጉልኝ፣ ከዚህ ጋር ነው የምጨምረው ማለት ነው። ለምንድነው ስትሉኝ መፍላት ስላለበት ማለት ነው። ከዛ በኋላ በዚህ አዋህደዋለሁ ማለት ነው። ይቅርታ አድርጉልኝ በዚህ ነው ስላደረግኩኝ። ከዛ ይሄ ደግሞ ጥቁር አዝሙድ ነው። በመጀመሪያ ላሳያችሁ። ይሄው ጥቁር ቅመም ወይም ደግሞ ጥቁር አዝሙድ ማለት ነው። ጥቁር አዝሙድ ወይም ጥቁር ቅመም ምን ያክል ያስፈልገናል ለሚለው ይሄ ማንኪያ ይታያችኋለኝ። የሾርባ ማንኪያ ተለቅ ያለው በሱ አንድ ማንኪያ፣ ከዛ ሁለት ማንኪያ ማለት ነው። ሁለት ማንኪያ ይበቃልኝ። የተፈጨ ማድረግ ትችላላችሁ። በነገራችን ላይ ይሄው የኔ የተፈጨ ያዘጋጀታለኝ። ይሄ ቡና እቃ ነው፣ ግን እዚህ ጋር የተፈጨ ነው ማለት ነው። ይሄው የተፈጨ ያዘጋጃለ፣ ግን ችግር የለውም። እኔ ያልተፈጨውን አድርጌያለሁ ማለት ነው። ስለዚህ ሁለት ማንኪያ ጨመርኩኝ ማለት ነው። አሁን ደግሞ ከዚህ ጋር አብሽ ይታያችኋል። አብሽ ደግሞ የምንጨምረው ይታያችኋል። አብሽ
አብሽ እንግዲህ ለጸጉር ከምንም በላይ በጣም በጣም አሪፍ ነው። በጣም ለጸጉር እድገት ራሱ አሪፍ ነው። አብሽ ደግሞ በትንሹ እጨምራለሁ እኔ። እናንተ እንደነገርኳችሁ ሽበታችሁ ብዙ ከሆነ ያለ ፍንጃሉን ሁሉንም እየሞላችሁ ስሩተኝ። አንዳንድ ቦታ ላይ ከሆነ ደግሞ አታብዙት፣ ምን ያደርግላችኋል። ስለዚህ ይኸው አሁን ደግሞ ይሄን ደግሞ ጨመርኩኝ አብሽ ማለት ነው። አሁን በቀጥታ ይሄ መፍላት አለበት። ይሄ ቀጥታ መፍላት አለበት። በጣም መንተክተክ አለበት ማለት ነው። አሁን የሚያስፈልገን እንግዲህ በዚህ ሁለት የቡና ሲኒ ሂና ያስፈልገናል። ሂናው ግን የምንፈልገው በኋላ ነው። ይሄ ፈልቶ ይሄን ፈልቶ በደንብ ከተንተከተከ በኋላ እናጠለዋለን ማለት ነው። አሁን ቀጥታ ይሄን አፈላለሁ እኔ። እናንተ ደግሞ እስከዛ አብራችሁን ቆዩ እሺ። አሁን ቀጥታ እንግዲህ እያፈለውት ነው ማለት ነው። ይሄው ቅርታ ይሄው ይሄ እየፈላ ነው። በደንብ መብሰል አለበት ወይም ደግሞ መንተክተክ አለበት ማለት ነው። ለምንድን ነው ካላችሁኝ የአብሹና የጥቁር አዝሙዱ ጣዕም ወይም ደግሞ እንትኑ በደንብ እንዲስም መሆን አለበት። በደንብ አርጊ እሺ። እንግዲህ አሁን ይሄው የኮኮናቱን ዘይት አብሹንና ሁሉንም አፍልቸው በደንብ እንደዚህ ፈልቷል ማለት ነው። ይታያቸዋል ውስጡ ከለሩ ራሱ እንትኑ እንዴት እንደሆነ ይሄው በደንብ አርጌ ነው ያበሰልኩትኝ። በደንብ ልታበስሉት ይገባልኝ ማለት ነው። እና እስኪ እዩታይ ይሄን ይመስላልኝ። ስለዚህ አሁን ይኸው ከለሩ ራሱ እንግዲህ እግዚአብሔር እኔ ውሃ ምናምን አልጨመርኩም። አሁን ቀጥታ አጠለዋለሁ ማለት ነው። አጥለን ነው እንትን የምንጠቀመው። እሺ አሁን ይሄው ከዚህ ጋር እንደምታዩት ሂና ነው። ይሄ በነገራችን ላይ እንግዲህ እኔ ሳላቅ በጥብጨዋለሁ ወይም ደግሞ እንትን ብያዋለሁ፣ አደባልቄዋለሁ። ከእናንተ ጋር ግን ዝም ብላችሁ ቅድም ባሳያዋችሁ ፍንጃል ወይም ደግሞ ቅድም ባስተካከልኩበት በዚህ ፍንጃል ሁለት ሂና መጠቀም አለባችሁ ማለት ነው። ያ ማለት የተፈጨውን ነገር ግን ምንም ያልተደባለቀ ማለት ነው። እኔ ግን ከዚህ አሁን ዝም ብዬ የዚህን መጠን እያየው ነው የምሰራው። እናንተ የምትሰሩ በዚህ ነው እንደነገርኳችሁ። ከእናንተ ጋር ያዘጋጀሁት ነገር ይኸው። በነገራችን ላይ እንትኑ በደንብ በደንብ መፍላትና እንትን ማለት አለበት ማለት ነው። ይሄ ሂና ነው እንደምታዩተኝ። እና ይሄው ሂናውን በዚህ ውስጥ አድርግና በደንብ አዋህደዋለሁ ማለት ነው። እመኑኝ ትወዱታላችሁ። ከእናንተ የሚጠበቀው ተጠቅማችሁ የወደዳችሁት ወይም ደግሞ ከሌላ ራሱ አይታችሁ ተጠቅማችሁ የምታውቁ ካላችሁ ልዩነት ያመጣላችሁ ወይም ደግሞ ያጠፋላችሁ ከሆነ ፕሊዝ ኮመንት ላይ ጻፉልኝ። ለምን ስትሉ አንደኛ እኔን ትጠቅማላችሁ፣ ሁለተኛ ደግሞ ሌሎች ጓደኞቻችሁን ትጠቅማላችሁ ማለት ነው። ለምን ካላችሁኝ እናንተ ተጠቅማችሁ ለእናንተ ልዩነት እንዳመጣላቸው ካወቁ ሌሎችም ይጠቀማሉ ማለት ነው። ይኸው በደንብ አድርጋችሁ እንዲታዋህዱታላችሁ። እኔ በዚህ ሁለት ማንኪያ የተጠቀምኩ ይሄን የተበጠበጠ ስለሆነ ነው ማለት ነው። ገብቷቸዋል እና ለዛ ነው። አሁን ግን ይሄ ከዚህ ጋር በጣም ሲወፍር ደግሞ እንትን ስላልሆነ ይኸው እንደዚህ አድርጋችሁ በደንብ ካሻችሁት በኋላ ሽበት ያለበትን ቦታ ላይ ነው የምትቀቡት ማለት ነው። ሽበታችሁ ብዙ ከሆነ እንደነገርኳችሁ ስትሰሩ በዛ አድርጋችሁ ስሩተኝ። እኩል ብቻ መጠን ይሁንላችሁ። እኔ ለምሳሌ አሁን የኮኮናት ዘይቱን የወይራ ዘይቱን ወይም ደግሞ ኦሊቭ ኦይሉን እንዴት አድርጌ እንደሰራው ታይታችሁኛል። እኔ ለትንሽ ያን ያክል ከተጠቀምኩ እሺ። አሁን እንግዲህ ሳትቀቡ ወይም ደግሞ እንዴት መቼ ተቀባሽ እና እንዴት አስለቀቀ ምናምን እንዳትሉ፣ በጓደኛዬ ነው የሞከርኩተኝ። እሷ ያው አንዳንድ ጊዜ ስለምትናደድ ትንሽ ትንሽ እዚች ጋር ብቻ አላተኝ፣ የሌላ አይደለም። ትንሽ ያው አንዳንድ ጊዜ ከእንዴትም ስለሚመጣ ከዚህ ጋር አላተኝ። እንደምታያት ፀጉሯ ሹርባ ልትሰሪ ነው። ስለዚህ ያው እነዚህ ጋር አላተኝ። ከአሁን በፊትም ተጠቅማ ታውቃለች። በጣም አሪፍ ነው። ለዛም ነው እንትን ያልኳችሁ። አሁን በቀጥታ ፀጉሯ ሹርባ ብትሰራ ማለት ነው። እሷ ያለባት እዚች አጋባ ብቻ ስለሆነ እንደምታዩት ከዚች ጋር የእንትኗ ልጥፋ ፀጉሯ ብቻ ማለት ነው። እዚች ጋር ዲዛይን የምናወጣበት እሷ ብቻ ነው ያለባት፣ ሌላ ቦታ ላይ ስለሌለ እሱንን እየቀባዋት አሳያችኋለሁ ማለት ነው። አሁን ቀጥታ እንደዚህ እወስዳለሁ እና ከዚች ጋር ብቻ ነው የምቀባትኝ ወይም ደግሞ ያለበት ቦታ ላይ ብቻ። ይሄው እንደዚህ አድርጌ ያለበትን ቦታ ብቻ ነው የምቀባቴ ማለት ነው። እሷ እንደነገርኳችሁ ከዚች ጋር ብቻ ነው እንጂ ሌላው ወደዚህ ምናምን ምንም አይነት የለባትም። ስለዚህ እናንተ የምትቀቡ ያለበትን ቦታ ፈልጋችሁ ወይም ደግሞ መርጣችሁ ያለበትን ቦታ ነው እንጂ ዝም ብላችሁ ማንኛውም ቦታ መቀባት የለባችሁ ማለት ነው። ምክንያቱም እናንተ ይህንን ከለር ከፈለጋችሁተኝ ችግር የለውም። ስለዚህ አሁን እኔ እሷን የቀባዋትኝ ያለበትን ቦታ ወይም ደግሞ ከዚች አካባቢ
ነው የቀባዋትኝ እንደነገርኳችሁ እዚህ አካባቢ ብቻ ስላለ እናንተ ግን ያለበትን ቦታ ሁሉ እየፈለጋችሁ ለምሳሌ መሃል ላይ ካለ ያለበት ቦታ ላይ ሁሉ ፈልጋችሁ ከዛ ቦታ ላይ ልትቀቡት ይገባል ማለት ነው። አይ እናንተ ደግሞ ሁሉንም የፀጉራችሁ ካለር ሁሉም አንድ አይነት እንዲሆን ለምሳሌ ከዚህ ጋር ሽበቱ ጠፍቶ ቀጥታ ጀስት ጥቁር ብቻ ስለማይሆን ይሄን ነው ካለር ትንሽ ለየት ስለሚል እንደዛ እንዲሆን ከፈልጋችሁ ሙሉውን መቀባት ትችላላችሁ ማለት ነው። ለዛሬ ዘንላችሁ የመጣነው ቪዲዮ ይሄን ይመስላል። በነገራችን ላይ ይሄን ነው አሁን በቀላል በስንት ደቂቃ ብቻ እጄን ይሄንና የዚህን ጀኔው ካለሩን ማየት አይጠፋችሁም በአንድ ጊዜ እንኳን ማለት ነው። ወይም ደግሞ ከዚህ ጋር እንደምታዩትኝ እነዚህኞችን ጣቶቼንና ይሄኛውን እይተኝ። ስለዚህ በጣም አሪፍ ካለር አለው፣ ተወዱታላችሁ። ለዛሬ ይሄን ነው ይዘንላችሁ የመጣነ ከሷ ጋር ተቀብተን እንዳሳየናችሁ እሷን ደግሞ በጣም አሪፍ ነው። ካሁን በፊት ስለተቀባችሁና ተጠቅሞ ስለምታውቅ በጣም አሪፍ ነው። ከእናንተ የሚጠበቀው ቻናላችን ሰብስክራይብ በማድረግ ትህትና ቲዩብ እና አራርሴ ቲዩብ የሚለውን ሰብስክራይብ በማድረግ ቤተሰብ መሆን ብቻ ነው። በሌላ ቀን ደግሞ ሌላ የሽበት ማጥፊያ ይዘንላችሁ እንቀርባለን። መልካም ጊዜ፣ መልካም ቆይታ። እመኑ ትወዱታላችሁ። ትንሽ እየቆየ ሲሄድ ይበልጥ ካለር እየበዛበት ነው የሚሄድ። ይህን ይመስላል።